እንኳን ደስ ያላችሁ በየራሳችሁ ባል ይገባችሁ። የምን ባል ነው? እንኳን አብሮ ደስ አለን። ደራሲ ወደዚህ መግባት አይቻል። ማሰብ አልገባ አይቻል አልገባ። እዚ እኔ ሰው ነኝ። ሰፊ ሰው ሰፊ። እኔ እናንተ የምትቆነጠሩባት ባሊ ትጠበኛለች። አትሆኝም። አልገባም። ቀረሁብህ። አረ ወዲስ አረ ደራሲ ቀረሁብህ አለኝ አፉን ሙሉ። የምታዘው ታላቅ ታናሽ ሽንት ሻኛ ቀረሁብህ እንደሚያዝ ሰው ደግሞ በዚህም አለ በዛ። እኔ እዚህችው ተቀምጬ እናንተ በየባላችሁ ድርቅ ስትሉ ባይኔ በበረቱ ያያችኋል። አይ ለምንድነው ምንደርቀው? እ? እንቺን ያድርግሽ። ባልሽ ውስጥ ከገባሽ በኋላ ነው የምትጠይቂው? ፍንችር ካልሽ በኋላ እ? አይው አሁንማ ገባችሁ እኮ ቀለላችሁ ተናቃችሁ። አዎ ተናቃችሁ። ግስዬ ስራ ላይ ነን ስራ ላይ ነን ስራ ላይ ነን። ይሄ ቆሻሻ ግን ለደንበኞችሽ ታይፎይድ ነገር አምጣ። አይ አይ አመጣ ጋሻል ቀያ። አይ አመጣ። ማው እቺኮ በላብና የላብና ያቺኛዋ አትዬ ለምለም ለካፌው ስራ ማስፋፋያ ብለው የገዙት ነው። ጋሻል ቀ እቺ የላብናት። አሁን ያንን ማን ጠየቀኝ? አልዋ እቺ መዘዘኛ ብሏል እኮ ያው